በዛሬው ትምህርታችን የምናየው ስለ ኮንትሮል ፓናል ወይም በኮምፒውተራችን ውስጥ ያለ አጠቃላይ የተጫኑ ሶፍትዌሮችን የምንቆጣጠርበት ፓርት እናያለን። ይህን ኮንትሮል ፓናል በዴስክቶፓችን ሾርትከት ላይ ልናገኘው እንችላለን፣ ወይም ስታርት ላይ በመግባት ኮንትሮል ፓናል የሚል ዲያሎግ ቦክስ አለ፣ እሱ ጋር መግባት እንችላለን ማለት ነው። ራይት ክሊክ አድርገን ኦፕን ማለት እንችላለን። በአጠቃላይ አጀስቲንግ ዮር ኮምፒውተር ሴቲንግ የኮምፒውተራችን ሴቲንግ የምናስተካክልበት ነው ኮንትሮል ፓናል የምንላቸው። አጠቃላይ ሃርድዌሮችን ሊሆን ይችላል ወይም ሶፍትዌሮችን የምንቆጣጠርበት፣ የማንፈልጋቸውን ሶፍትዌሮች የምናስወግድበት ወይም ሪሙቭ የምናደርግበት፣ የምንፈልጋቸውን ሶፍትዌሮች እንደ አዲስ ኢንስቶል የምናደርግበት ሴታፕ እናያለን ማለት ነው። ከኮምፒውተራችን ከማስተካከል ጀምረን ስለዚህ በዚህ ውስጥ ያሉ ለምሳሌ የማውዝ አለ፣ ስለ በተኑ ወይም ስለ ሌፍት ክሊክ ስለ ራይት ክሊክ የምናስተካከልበት። ለምሳሌ ማውዝ ላይ ብንገባ የማውዝ ከበተኑ ይጀምራል። ፖይንተር፣ ፖይንተር ኦፕሽን፣ ሆል ድራግ የምናደርጋት ማለት ነው። ስለ ሃርድዌሩ፣ ስለ ከቨር ፓርቱም፣ ዲቫይስ ሴቲንግ፣ ሴቲንጉን የምናስተካክልበት። አጠቃላይ ማውዛችን ቢበላሽ ወይም ፖይንተሩ አልሰራልን ቢል በቀላሉ ኮንትሮል ፓናል ውስጥ ገብተን ማስተካከል እንችላለን ማለት ነው። ሌላው ስለ ኪቦርዳችን፣ ኮምፒውተራችን ላይ ያለው ኪቦርድ ፕሮፐርቲው ጀምረን አጀስት የምናደርግበት ካራክተር ሪፒት፣ ሪፒት ሎንግ ሊሆን ይችላል ወይም ሾርት ሊሆን ይችላል፣ እነዚህንም አጀስት የምናደርግበት ከርሰር ብሊንክ ሬት፣ ከርሰራችን ወይም ወርድ ላይ ገብተን ስንጽፍ ከርሰሯ የምንጽፍባት ከርሰር ብሊንክ ታደርጋለች፣ እንዴት ነው መሆን ያለባት፣ ፋስት ነው ወይስ ሚዲየም ነው የሚለውን አጀስት የምናደርግበት ማለት ነው። አጠቃላይ እዚህ ጋር ማስተካከል እንችላለን ማለት ነው። ሌላው ስለ ታስክ ባር፣ ታስክ ባር ማለት ሆሪዞንታል ባራችን ስታርት ሜኑ ላይ ስለምናገኘው ነው። ስለ እሱም ማስተካከል እንችላለን። አድ ወይም ሪሙቭ ፕሮግራሞችን ለመጫን ወይም የተጫኑ ፕሮግራሞችን ሪሙቭ ለማድረግ የምንጠቀምበት ሴታፕም እዚህ ውስጥ ማስተካከል እንችላለን ማለት ነው። ስለዚህ በአጠቃላይ እነዚህ ምንድናቸው? ኮምፒውተራችን አጀስት የምናደርግበት ሴቲንጉን የምናስተካክልበት ፓርት ነው ማለት ነው ኮንትሮል ፓናል የምንለው። ለምሳሌ ዩዘር አካውንት ይላል። ዩዘር አካውንት ኮምፒውተራችን ስንከፍት ሁለት አማራጭ ሊሰጠን ይችላል። አንደኛው የአድሚኒስትሬተር ወይም ኮምፒውተሩን በበላይነት ለሚቆጣጠር ሰው በፓስዋርድ ቆልፎ መስራት ይችላል። ሁለተኛው ማንኛውም ሰው ኮምፒውተሩን ካለ ፓስዋርድ መጠቀም ይችላል ማለት ነው። እስቲ የሁለቱን ፕሮፐርቲዎች እንያቸው። ዩዘር አካውንት ላይ የሚለው ክሊክ በማድረግ እዚህ ጋር መግባት እንችላለን። የራሳችን ክሬት ማድረግ ከፈለግነ ቼንጅ ዮር አካውንት ኔም የአካውንት ስም መስጠት እንችላለን። ቼንጅ ዮር አካውንት ታይፕ የአካውንት ታይፓችንም መጨመር እንችላለን ወይም መቀየር እንችላለን ማለት ነው። ክሬት ማድረግ እንችላለን። ለምሳሌ ስሙን አጀስት ማድረግ እንችላለን እዚህ ጋር ያለው ማለት ነው። ፒሲ ብንል ቼንጅ ብናደርግ ከፊት የነበረው ስሙ ይቀየራል ማለት ነው። ማኔጅ አናዘር አካውንት ሌላ አካውንት ማኔጅ ማድረግ ከፈለግነ ወይም ክሬት ማድረግ ከፈለግነ ማኔጅ አናዘር አካውንት ማለት እንችላለን። ለምሳሌ ሁለተኛው አማራጫችን ወይም አካውንታችን ምንድን ነው? ገስት የሚል ነው። እንደ ሁለተኛ ኦፕሽን እንደ አማራጭ ይሰጠናል ማለት ነው። ተርኖን እንለዋለን። ክሬት ማድረግ እንችላለን። ስለዚህ ሁለቱ አካውንቶች ምንድን ናቸው? አክቲቭ ናቸው ማለት ነው። በሁለቱ አካውንቶች እየገባን የምንፈልገውን ስራ መስራት እንችላለን። ማንኛውም ሰው ወይም ኮምፒውተሩን በቀላሉ መጠቀም የሚፈልግ ሰው ካለ ፓስዋርድ ገብቶ መስራት ይችላል። ገስት አካውንት ላይ ባለቤቱ ወይም የኮምፒውተሩ ኦነር በፓስዋርዱ የራሱን ስራዎች ሰርቶ ሰኪውርድ ማድረግ ይችላል ወይም ሴቭ ማድረግ ይችላል ማለት ነው። ስለዚህ የተለያዩ ዩዘር አካውንቶችን ክሬት ማድረግ እንችላለን ከሁለት በላይ። ሁለቱን ግን ኮምፒውተራችን አጀስት ስናደርግ ማግኘት እንችላለን ማለት ነው።
ሌላው ተጨማሪ አካውንት ክሬት ማድረግ ከፈለግነ አድ የ ኒው ዩዘር ኤምፒሲ ሴቲንግ፣ ሌላ ተጨማሪ ዩዘር ክሬት ማድረግ እንችላለን ማለት ነው። አድ አካውንት ማድረግ እንችላለን። ለምሳሌ ፒሲ 2 ማለት እንችላለን። ዘን ፊኒሽ፣ ሌላ ሁለተኛ አካውንት ክሬት ማድረግ እንችላለን ማለት ነው። ስለዚህ እንደዚህ ያደረግነ ክሬት ማድረግ እንችላለን። የፒክቸራችን የአካውንታችን ፒክቸር ክሬት ማድረግ እንችላለን። ወደ ኮንትሮል ፓነላችን መመለስ እንችላለን። ስለዚህ ዩዘር አካውንታችን ክሬት ማድረግ እንችላለን ማለት ነው። በዚህ መሰረት ፕሮግራሞችን አጀስ ለማድረግ በኮምፒውተራችን ውስጥ ያሉ የተጫኑ ፕሮግራሞችን ለማየት ወይም ሌሎች ተጨማሪ ፕሮግራሞችን ለመጫን ፕሮግራምስ የሚለው ላይ መግባት እንችላለን። ፕሮግራምስ ለምሳሌ ፕሮግራምስ ኤንድ ራሱ ላይ ያሉ ፕሮግራሞችን ማየት እንችላለን። እዚህ ጋር የተጫኑትን ፕሮግራሞች አጀስት ማድረግ ስንፈልግ አጠቃላይ እዚህ ጋር የምናያቸው ፕሮግራሞች ምንድን ናቸው? ኮምፒውተራችን ላይ የተጫኑ ፕሮግራሞች ናቸው ማለት ነው። ከነዚህ ውስጥ የማንፈልጋቸውን ወይም መቀየር የምንፈልጋቸውን አንኢንስቶል እያደረግን አጀስት ማድረግ እንችላለን ወይም መጫን እንችላለን ማለት ነው። ስለዚህ ኮንትሮል ፓናላችን በዚህ መሰረት መቆጣጠር እንችላለን ማለት ነው። ስለዚህ ኮንትሮል ፓናላችን ለምንድን ነው የሚያገለግለን? አጠቃላይ ኮምፒውተራችን ላይ ያሉ ሴቲንጎችን ለማስተካከል ከሴቲንጋችን ጀምረን በውስጥ ያሉትን ፕሮግራሞች አድ ወይም ሪሙቭ ማድረግ ሊሆን ይችላል፣ ወይም አካውንቱን ክሬት ማድረግ ሊሆን ይችላል፣ ማውዛችን ወይም ኪቦርዳችን ማስተካከል ሊሆን ይችላል። በዚህ መሰረት መስራት እንችላለን ማለት ነው። ስለዚህ ኮንትሮል ፓናል በሾርት ከት ልናገኘው እንችላለን፣ ወይም ስታርት ላይ በመግባት በቀላሉ ኮንትሮል ፓናል ብለን መግባት እንችላለን ማለት ነው። ኦፕን በማለት የምንፈልጋቸውን አጀስት ማድረግ እንችላለን። እዚህ ውስጥ የምናገኛቸው አጠቃላይ ኮምፒውተራችን አጀስት ለማድረግ የሚያገለግሉን ሴታፖች ናቸው ማለት ነው።